ሰላም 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 ለእናንተ ይሁን እንዴት ናችሁ ሁሉ ሰላም ነው እግዚአብሔር ይመስገን እኔ በጣም ደህና ነኝ ዛሬ አንዳንድ ነገሮችን ላወራችሁ መጥቻለሁ እሱ ምንድነው እሱ መጀመሪያ ምስጋናን አቀርባለሁ በጣም ከብዙ ክፍለ ሀገር ከተለያዩ ሀገራት እየደወላችሁ ወንድማችን ቀጠለ እየሰራው ያለው ስራ ያደረከው ያለው ነገር በጣም አሪፍ ነገር ነው በጣም እየተቀመ ነው የምንገኘው ስለዚህ ቀጥልበት ይያላችሁ በጣም ጎጃችሁ ያበረታታችሁ ትገኛላችሁ ለሱ እጅግ እጅግ የላቀ ምስጋና እናቀርባለሁ እቀጥላለሁ እሰራለሁ አብረን እናድጋለን እሱ ስራ ከመቀጠል ወደ ኋላ አይደለም ስለዚህ በጣም ብዙ አይነት ስራዎች አሉ ስራዎችን እየሰራው እለቅላችኋለሁ እናንተ እኔ በመለቀበት አጋጣሚ ያያችሁ እየተማራችሁ በዛ ዙሪያ ላይ የትኛውን አይነት ጥያቄም ካላችሁ ጥያቄያችሁን እያቀረባችሁ በሱ ዙሪያ ላይ መወያየት እንቻለን ከዛ ውጪ ስለምታደርጉት ስለምታበረታቱኝ ከጎኔ ስለሆናችሁ ከልብ አመሰግናለሁ ብዙዎቻችሁም እየተማራችሁም ስላላችሁ ስለዚህ ይሄን እንዲላለው ከዛ ውጪ አንዳንድ ሰዎች ባለሙያዎችም አላችሁ ይሄንን ተከታተሉ የምታዩ ጀማሪ ባለሙያዎች አላችሁ እንዲሁም ከስተመሮቻችን አላችሁ በዚህ ዙሪያ ላይ አንድ ነገር ማለት ፈልጋለሁ ይሄ ለከስተመሮችና ለጀማሪ ባለሙያዎች ነው አሁን ይሄን መናገረው እሱም እንደነው እሱ ይሄን ስራ መስራት የምትፈልጉ ወይንም እየተቸገራችሁ ያላችሁ ለምሳሌ አንድ ስራ እየሰራችሁ ያን ስራ አስቸግሯችሁ ወይንም አልሳካብሯችሁ እየተቸገራችሁ ካላችሁ አንድ ነገር አዘጋጅቻለሁ የቴሌግራም ቻናል አለ በዛ ላይ ገብታችሁ እኔን ማናገር ትችላላችሁ ከዛ ውጪ በዛ ማውራት እንችላለን ቴሌግራም ቻናል አከፍቻለሁ ለእናንተ ጆይን ብላችሁ ተቀላቀላችሁ ስራዎችን መስራት እንችላለን የትኛውን አይነት ጥያቄ በተለም ጥያቄ ትችላላችሁ ስለዚህ ጀማሪ ባለሙያዎች ማድረግ ያለባችሁ ነገር ይሄን ስራ ለመስራት አንደኛ እንትን የሚያስፈልገው የራስ መነሳሳት ወይንም ልባችሁ ፈቃደኛ ነው ወይ የሚለውን ነገር ያስፈልጋል ይሄን ስራ ተፈስሰሩ በፈቃደኝነትና ደስ ይላችሁ መስራት ያለባችሁ ውስጣችሁ ሳይፈልግ አይደለም ስለዚህ ውስጣችሁ የሚፈልግ ውስጣችሁ የሚገፋፋ ከሆነ እንደዚህ አይነት ስራዎችን መስራት የምትፈልጉ ካላችሁ እኔ ማናገር ትችላላችሁ እኔ ባለሁበት ላግዛችሁ እችላለሁ በሚችለው በማድረገው ስራ በሙሉ ላግዛችሁ ደረዳችሁ እችላለሁ ከዛ ውጪ ደግሞ ስራዎችን መስራት እየፈለጋችሁ ነገር ግን እየሰራችሁ መሃል ላይ ተቆረጠባችሁ ወይንም ያስቸገራችሁ ነገር ካለ ደውላችሁ እኔን ማናገር ትችላላችሁ ጀማሪ ባለሙያዎችም ሆናችሁ ከስተመሮቻችንም ሆናችሁ ስለዚህ ቀለል ቀለል ያሉ ስራዎችን መስራት በቤታችሁ ትችላላችሁ ተመልካቾች ስለዚህ ያለው ነገር ይሄ ነው የሚያስፈልገን ፒንሳ መፍቻ ተገልባጭ መፍቻ ፍላትና ፍሊፕስ የሆነ መፍቻ ያስፈልገናል ስለዚህ እነዚህ ስራዎችን ለመስራት እነዚህ ያስፈልጉናል ብቻ ቴስተር ቢያስፈልገን አሪፍ ነው ማስተር ቴስተር ማለት ነው እዚህ እሱን ይዘን ስራዎችን በቤታችን ውስጥ መታት እንችላለን ከዛ ውጪ እስካሁን ስለቅ ኦር እስካሁን ስሰራ የነበረው ስራዎች ለምሳሌ በቤት ውስጥ የሚገኙ ኤሌክትሪካል ኮምፖነንቶች በሙሉ እንዴት ይሰራሉ በቤታችን ውስጥ የምንጠቀማቸው የትኛው ኤሌክትሪክ ኮምፖነንት ለምሳሌ ቡና መፍጫ ሽንኩርት መፍጫ ጁስ ማሽን የተለያዩ ቦይለሮች የቦይለር አገጣጠም የቦይለር ስራ እንዴት ነው እሱ አገጣጠማችሁ እንዴት ነው እሱ ጥገናውስ እንዴት ይሰራል የሚለውን ነገር እስካሁን ስለቅ ቆይቻለሁ እሱ ብቻም አይደለም የኤሌክትሪክ ምጣድ ብዙ አይነት ኤሌክትሪክ ምጣዶች አሉ እነሱ ጥገናዎች እንዴት ይሰራሉ ጥገና ብቻም አይደለም አዲስም ራሱ እንዴት ይሰራል የሚለውን ነገር ከዚህ በፊት ቪዲዮ ሰርቼ ለቅቄላችኋለሁ የኤሌክትሪክ ምጣድ ሙሉ ማብራሪያ የምትፈልጉ እንዲሁም በቤታችሁ ውስጥ የሚገኙ የኤሌክትሪካል ኮምፖነንቶች ጠቅላላ አሰራራቸውን ወር አጠቃቀማቸውንም ሊሆን ይችላል አዳዲስ ገዝታችሁ አጠቃቀማቸውንም ሊሆን ይችላል እንዲሁም ጥገናዎችንም ሊሆን ይችላል የትኛውንም አይነት ስራ መስራት የምትፈልጉ ካላችሁ እኔን ማግኘት ትችላላችሁ እኔን ማውራት ትችላላችሁ አድራሻዬ እንዳልኳችሁ ሐዋሳን ያለው እኛ አሁን ስራዎችን እያስፋፋን የምንገኘው ምንድነው ያደረግን ያለነው አንደኛ በአዲስ አበባ ላይ
بالامويا علن ازغايتنا بالامويا ازغايتشالو بتام بروفيشنال يونا بالامويا علن ስለዚህ እስቱን ቪዲዮ መሰራላችሁ ይሆናል የፕሮሞሽን ስራ እሱን እሰራላችኋለሁ ታ አብረን ከሱ ጋር ሆነን አብረን ከሱ ጋር ሆነን የምንሰራንም ይሆነው አዲስ አበባ ላይ በጣም ጎበዝ የሆነ ባለሙያ የትኛውንም ማሽኖች ሊሆን ይችላል የኤሌክትሪክ መጣ ኦቨን ሜንቴናንሶችን ጥገናዎች የትኛውንም አይነት ጥገና የኤሌክትሪካል ነክ ነገሮችን ጥገናዎች በሙሉ የሚሰራ ፕሮፌሽናል የሆነ ባለሙያ በአዲስ አበባ ላይ አስቀምጠናል አንደኛው ሁለተኛው በሶዶ ነው ወላይታ ሶዶ ላይ አዘጋጅተናል ባለሙያ በጣም ፕሮፌሽናል የሆነ ባለሙያ አለ አርሶም በመንደነው ሱ በፍሪጅ በኩል እንዲሁም በፓምፕ የፓምፕ ሞተሮች ዲናሞች እንደስም ሽያጮች ያገለግሉ ሞተሮችን መግዛት ያገለግሉ ፍሪጆችን መግዛት የተለያዩ የኤሌክትሪካል ኮምፖነንቶችን መግዛትና መሸጥ እነዚህ እንደዚህ አይነት ስራዎችን እየሰራን እንገኛለን ስለዚህ በጣም ጎበዝ የሆነ ባለሙያ አለን በየት በወላይታ ስቶዶ ላይ እዛ አለን እኔን ማግኘት ይችላልላችሁ የትኛውንም አይነት ስራዎች ለማሰራት የምትፈልጉ ባለሙያዎች አደጋይተን ያለነው እንዲሁም ደግሞ በጣም ቀላል ያሉ ስራዎችን መስራትም እየፈለጋችሁ ነገር ግን ያቃታችሁን ካላችሁ በውስጥ መስመር እኔን ማግኘት ይችላልላችሁ መደወል ትችላላችሁ ከዛ ወጪ ደግሞ ቴሌግራም ቻናል ከፍቼላችሁ ነው በቴሌግራም ቻናል ጆን ይያላችሁ በዛ ላይ የትኛውንም አይነት ጥያቄ ጠየቃችሁ ጥያቃችሁን ለመልስላችሁ ዝግጁ ነኝ ስለዚህ በወላይታ ሶዶና በአዲስ አበባ ላይ በጣም ፕሮፌሽናል የሆኑ ባለሙያዎች አዘጋጅተናል ብያችኋለሁ እንዲሁም እኔ ደግሞ ያለሁት አድራሻዬ ሐዋሳ ነው በሐዋሳ ዙሪያ ላይ የትኛውንም አይነት የኤሌክትሪክ ነክ ዙሪያ በኤሌክትሪክ ነክ ዙሪያ የሚሰሩ ስራዎች ካላችሁ እኔን ማግኘትና ዙሪያ የሚሰሩ ስራዎች ካላችሁ እኔን ማግኔትና ማሰራት ይችላልላችሁ እኔን ማግኔትም ይችላልላችሁ ስለዚህ አድራሻዬ ሐዋሳ ነው እኛ የምንሰራቸው ስራዎች የኤሌክትሪክ በኋላነት ኤሌክትሪክ ምጣድ ሜንቴናንስ ሊሆን ይችላል አዲስም ሊሆን ይችላል ሽያጭም ጥገና ስራዎችን እንሰራለን አድራሻችን በሐዋሳ ላይ ነው ሌላው እሱ ነው እንዲሁም ቦይለር ሊሆን ይችላል የቦይለር ገጠማ ትንሹም ሆነ ትልቁ የትኛውንም የቦይለር ገጠማ ውሃ ማሞቂያ ማለት ነው እሱንም እንገጥማለን ከዛ ውጪ የቤት የኤሌክትሪክ ዝርጋታ ነው ኖርማል መኖሪያ ቤት ሊሆን ይችላል የትኛውም የፎቅ ሊሆን ይችላል የትኛውም የድርጅቶች መብራት ዝርጋታ ሊሆን ይችላል የኤሌክትሪክ መብራት ዝርጋታ ይጠቅላልና የትኛውም አይነት ስራ እንሰራለን በአዲስ አበባ ላይ በወላይታ ላይ እንደዚሁ ባለሙያዎች ስላሉ በየትኛውም ቦታ ሆናችሁ ብትደውሉ እና እኛም ብታናግሩን ባላችሁበት መጠን ይህንን ጥገናዎች ሊሆን ይችላል የኤሌክትሪክ ዝርጋታዎች ሊሆን ይችላል መስራት እንችላለን ሰርተን እናሳያችኋለን ለስራችን ግን ጥራት ጥርጣሬ የለውም ለስራችን ጥራትና ዋስትና ጥርጣሬ የለውም በዚህ ሀሳብ አይግባችሁ በአሪፍ ሁኔታ ስራዎችን እየሰራን ለእናንተ የምናደርስና የምናቀርብ ነው የሚሆነው ማሰራት የምትፈልጉ በዚህ ዙሪያ ላይ ማግኘት ትችላላችሁ እኛ አድራሻዬ ከስራ አስቀምጥላችሁ ወሮ ዲስክሪፕሽን ቦርድ ላይ ማስቀምጥላችኋለሁ በዛ ገብታችሁ እኛ ማግኘት ትችላላችሁ እንዲሁም ቴሌግራም ቻናል ላይ ማለ በዛ ዙሪያ ላይ ደግሞ እኛ እኔን ማግኘት
ትችላላችሁ እና የምሰራቸው ስራዎች ይሄ ነው በተለይ ሐዋሳም ሊሆን ይችላል ከሐዋሳ ውጭም ሊሆን ይችላል በወላይታ ሶዶ እንዲሁም በወንዶ ባሻ በአዲስ አበባ ላይ በተለያዩ አግራት ሊሆን ይችላል የትኛውንም የሳይት ላይ የኤሌክትሪክ ዝርጋታ በፕላን ያለ ፕላን እንዲሁም የትኛውም የኤሌክትሪክ ዝርጋታ የመኖሪያ ቤት ቪላ ቤት ሰርቪሶች የተለያዩ የቤት የመኖሪያ ቤቶች የኤሌክትሪክ ዝርጋታ እንሰራለን ባለሙያዎችም አሉ የባንቧ ባለሙያዎችም አሉ የተለያዩ የፍሪጅ ባለሙያ የባንቧ ባለሙያ የኤሌክትሪክ ባለሙያ የተለያዩ የጂፕሰም ባለሙያዎችን የቦርድ ባለሙያ እንዲሁም የተለያዩ ባለሙያዎች በእኛ ስር ይገኛሉ ይሄን ስራ ማሰራት የምትፈልጉ አድራሻዬ ከስር አስቀምጣላችኋለሁ እኔን ማግኘት ትችላላችሁ ለበለጠ መረጃ ከዛ ውጪ ስራዎችን ማሰራት የምትፈልጉ ካላችሁ እኛን ኮሙኒኬት ማድረግ ትችላላችሁ እኔን ኮሙኒኬት ማድረግ ትችላላችሁ መደወል ትችላላችሁ በየትኛውም አጋጣሚ ስራዎችን ለመስራት ዝግጁ ነን እናም ይሄንን እራችኋለሁ ስለነበረኝ ጊዜና ቆይታ ሁሉ ከልብ አመሰግናለሁ ቪዲዮዎችን ደግሞ ከዚህ በኋላም እየሰራሁ ለእናንተ ማቀርብላችሁ ነው የሚሆነው በዛ ላይ ደግሞ ክር ያላችሁ ነገር ያልገባችሁ ነገር ካለ የትኛውን ማይነት ጥያቄ በቴሌግራም አድራሻዬ ወይንም በኮሜንት ላይ ማሳወቅ ትችላላችሁ እመልስላችኋለሁ እዚህ ይሄን ይመስላል ከልብ አመሰግናለሁ ጉድባይ